ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምን ቆይታችኋል? ይህ አውደ መጽሐፍት ነው። የዛሬው የአውደ መጽሐፍ ዝግጅታችን ዳሰሳ የሚደረገው በብፁዕ አቡነ ጎርጎሪዮስ ካለ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ በነበሩት የተጻፈውና የቤተ ክርስቲያን ታሪክ በዓለም መድረክ በተሰኘው ላይ ይሆናል። ቆይታችሁ ከኛ ጋር ይሁን። በዛሬው ቆይታችን ከኛ ጋር ዳሰሳ እያደረጉ የሚቆዩ እንግዳ ጋብዘናል። እንግዳችን ራሳቸውን በማስተዋወቅ ይጀምራሉ። እንኳን ደህና መጡ። እስቲ ራሱን ያስተዋውቁ። እንኳን ደህና ቆያችሁን። እግዚአብሔር ይስጥልኝ ይህን እድል ስለሰጣችሁ እጅግ አድርጌ አመሰግናለሁ። ስሜ ዲያቆን እስጢፋኖስ እባላለሁ። ከአክሱም ዩኒቨርሲቲ በሲቪል ኢንጂነሪንግ የመጀመሪያ ዲግሪ አለኝ። በቅድስተ ስላሴ በስነ መለኮት ትምህርት ምሩቅ ነኝ ማለት ነው። በአሁኑ ሰዓት በሲቪል ምህንድስናውና በቅድስተ ቤተክርስቲያናችን በምካ ደናግል ማርያም ወጣቶች መንፈሳዊ ማህበር ሰንበት ትምህርት ቤት በአገልግሎትና በስብከት እያገለገልኩ እገኛለሁ። እንኳን ደህና መጡ መምህራችን። እንግዲህ ተመልካቾቻችን፣ ቅድም በመግቢያ ላይ እንደጠቀስኩት የቤተ ክርስቲያን ታሪክ በዓለም መድረክ የሚለው መጽሐፍ ላይ ነው ዛሬ ዳሰሳ የምናደርገው። የመጀመሪያው ህትመቱ እንግዲህ በ1978 ዓ.ም እንደታተመና ከዛ በኋላ ደግሞ የአጻጻፍ ስልትና የቅርጽ ይዘት ቢኖረውም ግን ነገር ግን የተጻፈው ታሪክ ራሱን ሆኖ ወደዚህ ወደ አንባቢያን ደርሷል ማለት ነው። እንግዲህ ብፁዕ አቡነ ጎርጎሪዮስ መጽሐፍቶችን በመጻፍ ለኦርቶዶክሳውያን እንደዚሁም ደግሞ ለአንባቢያን ያደረሱና በቤተ ክርስቲያን ውስጥ በታሪክ አጻጻፋቸው በብዙ መልኩ የሚጠቀሱ አባት ናቸው። መምህራችን፣ እስቲ ይህንን መጽሐፍ እንዴት አገኙት? የቤተ ክርስቲያን ታሪክ በዓለም መድረክ ምን ይመስላል? እስቲ ከዚህ ከመግቢያው ጀምረን ብናየው። ጥሩ። የቤተ ክርስቲያን ታሪክ በዓለም መድረክ ያው እንግዲህ ብዙ ጸሐፊዎች ደፍረው የማይነኩት የቤተ ክርስቲያን የጽሁፍ ወይም የታሪክ ክፍል ነው። እዚህ ታሪክ ላይ ያው ብፁዕ አባታችን አቡነ ጎርጎሪዮስ ካለ በጣም ድምት አድርገው በደንብ አስፍተውት ለብዙ ሪሰርቾች ለብዙ ጥናታዊ ጽሁፎች እንደመነሻ ነጥብ እያደረጉ በሰፊው አዘጋጅተውታል። እንግዲህ ቀድመ ለማስታወቅ እንደሞከርከው በ1978 የመጀመሪያ ጽሁፋቸው ነው። እንግዲህ መጽሐፉንም ስንዳስሰው በነበሩበት ዘመን እስካሁን ባለበት ሂደት ውስጥ የምናያቸው በጣም ሰፊ ነገሮች ይኖራሉ። እዛ ውስጥ የምናያቸው እንግዲህ በአጠቃላይ የቤተክርስቲያን ታሪክ በዓለም መድረክ ተብሎ ይጠቀስ እንጂ ውስጡ ነገር ሃይማኖቶች በሰፊው ይዳሰሱበታል። ዋና ዋና የሆኑ በተለይ እመቤታችንን የተመለከቱ ማሪዮሎጂ ይነሳበታል። ሴትሮሎጂ፣ ነገረ ድህነትን በሰፊው ያነሳል። በቴዎሎጂ ትምህርት ላይ የምንዳሰሳቸው በጣም ሰፊ ዶግማ የሆኑ ነገሮችን አዘጋጅተውበታል ማለት ነው። አባታችን እንግዲህ ከመግቢያ ጀምሮ ራሱን የቻለ ማውጫ አዘጋጅተውለታል። በ11 ምዕራፍ ከፍለውት በ218 በተለይ የመጨረሻው እትም ላይ ከማስተካከያው የፎንት ማሳደግ ስላለው 218 ገጽ ፈጅቶበታል። ውስጡ እንግዲህ በእነዚህ በ11 ምዕራፎች ያዘጋጁት እንጂ አንዱ ምዕራፍ ራሱን ችሎ ቢወጣ መጽሐፍ መሆን የሚችል በጣም ሰፊ ጥልቅ የሆነ መጽሐፍ እናገኝበታለን ማለት ነው። ብፁዕ አባታችን የቤተክርስቲያን ታሪክ በዓለም መድረክን ሲያዘጋጁ እንግዲህ መግቢያ ብለው ሲያዘጋጁ ከዚህ በፊት ከነበሩ የታሪክ መጽሐፍ ጋር ስናወዳድራቸው እንግዲህ በዚህ ሰዓት ላይ በሰንበት ትምህርት ቤቶቻችን በግቢ ጉባኤዎቻችን ላይ ከፍም ብሎ በቅድስተ ስላሴም የሚሰጠውን የታሪክ ትምህርት እንደ መነሻ ነጥብ ተደርጎ የተዘጋጀበት መጽሐፍ ነው። መግቢያው ላይ ለምሳሌ ስንመለከት በሰፊው ስለ ቅድስት ቤተ ክርስቲያን ምንነት ነው ለማስረዳት የሚሞክሩት። ቅድስት ቤተ ክርስቲያን የምንላት ማን ነው? ታሪኳን ስናነሳ የማንን ታሪክ ነው የምናነሳው? በተለይ ከምእመኑ ጋር ቅድስት ቤተ ክርስቲያን በሶስት ይዘት በሶስት ክፍል እንደምትከፈል ያነሳዋል። የመጀመሪያ አንዱ ሰው በራሱ ቤተ ክርስቲያን እንደሚባል፣ ሁለተኛ የምእመናን ስብስብ ቤተ ክርስቲያን እንደሚባል ያነሳል። ሶስተኛ ላይ ደግሞ በሰፊ የሚያነሱት ህንፃው ቤተ ክርስቲያንን በራሱ ቤተ ክርስቲያን ይባላል። የቤተ ክርስቲያን ታሪክ ስንል የምናነሳው የትኛውን ስፔሲፊክ ተደርጎ ሲታይ የመጀመሪያ የአንዱን ምእመን ጉዞ ያሳዩናል። ኋላ ግን በእብረት ሆኖ ያደረጉትን ረጅሙን ጉዞ አስመልክቶ ያነሱታል። ሶስተኛ ህንፃ ቤተ ክርስቲያን ደግሞ በምን አይነት መንገድ ከአንዱ ወደ አንዱ ሲተላለፍ እንደነበረ እነ ካታኮምብ ገና የመጀመሪያዎቹን የክርስቲያኖችን የማርቆስ እናት ማርያም ቤትን ያነሱታል። ኋላም ሰፊውን ደግሞ የሆነውን የነ ኤፌሶን የነ ኒቅያን የነ ቁስጥንጥንያን ቤተክርስቲያን ያነሱበታል ማለት ነው። ብፁዕ አባታችን ሌላው በጣም ከሚደንቅና ከገለጹበት መንገዶች መካከል በጣም ልብ ከሚነካው አንጻር ከብሉይ ኪዳን የነበረችው ምሳሌ እሱን ያቆዩትና በአዲስ ኪዳን ያለችውን የቤተክርስቲያን ምሳሌ ያነሳሉ ብፁዕ አባታችን። ከዚህ ውስጥ ለምሳሌ እንደ ምሳሌ ከምናነሳቸው የአሳ ማጥመጃ መረቧን ከቅድስት ቤተክርስቲያን ያያይዙታል። ወርዋሪውን እንደ ሐዋርያት እያደረጉ
ሁሉን እንደምታቀፍ ወደዛ የገቡትን እንደማታስወጣ ቅድስት ቤተክርስቲያን ወደ እርሷ በሐዋርያት ትምህርት የተሳቡትን በወንጌል ስብከት የመጡትን ከእርሷ እንደማታስወጣ በምሳሌ ያደረጉ በሰፊው የተዳሰሰበትን ክፍል እናነሳለን። እንደው ከትንሿ የሰናፍጭ ቅንጣት ከቅድስት ቤተክርስቲያን ጋር ምን ያገናኛታል የሚለው እናነሳለን። ራሱ ሰርግ ቤት ውስጥ የሚገኘው ሙሽራ በቅድስት ቤተክርስቲያን ተመስለውበታል። ስለዚህ የመጀመሪያው ምዕራፍ ላይ የመጀመሪያው መግቢያ ላይ ስለ ቅድስት ቤተክርስቲያን ምንነት፣ ቅድስት ቤተክርስቲያን ማነች የሚለውን መልስ ሰጥተውበት ብያኔ አስቀምጠውበት ያልፋሉ ማለት ነው። በዚሁ ጋር ግን እግረ መንገዳቸውን ሲያነሱ እንደው አተኩሮ አያስቀምጡት እንጂ አራቱን የቤተክርስቲያን ባህርያትን ያነሳሉ። ቤተክርስቲያን ሀቲናት እንላለን። አንድ ቤተክርስቲያን፣ አንድ የምንላት ቤተክርስቲያን በጭቃ ትሰራ በወርቅ ያነሷታል። በምድርም ያለችው በሰማይ ያለችው ህብረት አንድነቱ ስለሆነ ቅድስት ቤተክርስቲያን አንድ ናት፣ አሀቲናት የሚለውን ከግዙ እያጣቀሱ ከሃይማኖተ አበው ደግሞ በሁሉ በሚረዳበት መንገድ በእንግሊዘኛውም ካሉት መጽሐፍቶች ራሱን የቻለ በጣም ሰፊ ሪሰርች ስለሆነ ማለት ነው። አንዲት የሚለውን የሚያነሱበት ግዕዙን አንስተው በግዕዙ ብቻ አይተውትም፣ ይተረጉሙታል። ተርጉሞ ያሳጡትም ደግሞ በእንግሊዝኛ ድጋፍ ከሊቃውንተ ቤተክርስቲያን ሲሰበሰቡ እንመለከታለን። ሁለተኛ ቅድስትነት የምትለውን የቤተክርስቲያን ቅድስናዋ ቅዱሱ እግዚአብሔር ስለሰራት፣ አንድም ቅዱሱ ኢየሱስ ክርስቶስ እርሷን ስላስገኛት ቅድስት ቤተክርስቲያን ቅድስት ነች፣ ነቅ የሌለባት ጉድፍ የሌለባት ንጽሕት ቤተክርስቲያን ነች የሚለውን በጥልቀት ደግሞ ሲያብራሩት እንመለከታለን። ኩላይት ነች እንላለን፣ ዓለም አቀፋዊት ነች። ቤተክርስቲያን ቢሆነ ዘር ውስጥ የምትቀመጥ ቢሆነ ማንነት ውስጥ ያለች ወይ ደግሞ ሁለት ሶስት ሰዎች የኔ ብለው ያላሰመሯት፣ ይልቅም ግን ኢየሱስ ክርስቶስ ለሁሉ ለስነፍጥረቱ ስለተገኘን ለእኛ ለሰው ልጆች እንደሞተ ኩላዊነቱን በተለይ ሐዋርያት ሮማ ውስጥ ኩሉ አጽናፈ ምድር ወስብክዎ አብ ወወልድ ወመንፈስ ቅዱስ ያለውን ሄዳችሁ ለዓለም ሁሉ በአብ በወልድ መንፈስ ቅዱስ አስተምራችሁ ሰብካችሁ አምጡ ያለውን ሲገልጹ እናያቸዋለን ማለት ነው። የመጨረሻ ሐዋርያት ነች ያለችውም በሐዋርያት ትምህርት እንደተገለጠች ከሁሉ ግን ብዙ ጊዜ የማይጠቀሰው የቤተ ክርስቲያን ብያኔ አድርገው ከማያነሱት እሳቸው ግን ካስቀመጡት ይቺ ቤተ ክርስቲያን በሁለት ትከፈላለች ይላሉ። የመጀመሪያ ጉዟቸውን የጨረሱ የጻድቃን ስብስብን የቅዱሳንን ስብስብ ያነሳሉ። ኋላ ደግሞ ሩጫቸውን ያልጨረሱ ምራይ ቤተ ክርስቲያን ለምን ፈተና ይበዛባታል፣ እኔ ክርስቲያን ሲሆን የሁሉ ነገር ችግር ለምን ይመጣብኛል የሚለውን እርሳቸው በአጭር ቃል እንዲህ ብለው ያስቀምጡታል። ቤተ ክርስቲያን በምድርና በሰማይ ላይ ያለች ህብረት ያለችበት አንድ ነች ይላል እና በሰማይ ያለ ተጋድሏቸውን የፈጸሙ በምድር ያሉ የኛ የምእመናንን ስብስብ እንደሆነ አባታችን ጥሩ አድርገው ገልጸውታል ማለት ነው። መልካም። እንደው ታሪክ ሲባል ለምሳሌ አንድን ታሪክ ሲጻፍ ታሪኩ ከተፈጠረበትና ወይም ደግሞ ጉዳዮቹ የተፈጠሩበት ባህል፣ ቋንቋ፣ ሁኔታዎች አንድን ጉዳይ ወይም ደግሞ ለተጻፈለት ወይ ተደራሲያን ተብሎ የሚጠቀሱት እኛ ምእመናንም ቢሆን ወይም ደግሞ የቤተክርስቲያን ታሪክ ለሚያጠኑ ሰዎች በሚረዱትና በሚገባቸው ቋንቋ ለማምጣት የመጀመሪያው ቋንቋ ማወቅ፣ ባህል ማወቅ ያስፈልጋል። ብፁዕ አባታችን ይህ ለሁለተኛ ዲግሪ ማሟያነት የተጻፈ ጽሑፍ ከመሆኑም ባሻገር አረብኛን ቋንቋ በደንብ የሚያውቁና ከዚህም በተጨማሪ ሌሎች ቋንቋዎች ከማወቃቸው ጋር ተያይዞ በወቅቱ የነበሩት ሀሳቦች በቋንቋው የተጻፉትን ኩነቶች ሁሉ ወደዚህ ለማምጣት በቃ እድሉ ነበራቸው ማለት ነው። የሰሙትን ሳይሆን ያዩትን፣ የተነገራቸውን ሳይሆን የመረመሩትን አንድም ደግሞ ለየት ከሚያደርገው ባህሪ ምንድን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ የሚጽፉ ሰዎች መነሻ እንዳላቸው ሁሉ የዓለም ታሪክ ጽፈው የሚነግሩን ሰዎች በሌላ ቋንቋ ወይም ደግሞ በሌላ ምልከታ ሳይሆን በኢትዮጵያዊ ምልከታ፣ በኢትዮጵያዊ እይታ የቤተክርስቲያን ታሪክ ከየት ተነስታ የት እንደምትደርስ የተነሳችበት የተመሰረተችበትን ካስቀመጡ በኋላ ለምንድን ነው ታዲያ እቺ ቤተክርስቲያን መከራ የበዛባት? ለምን ችግር ደረሰባት የሚለውን ተናግረውታልና ለመጽሐፉ መነሻ ይሆናሉ ተብሎ የታሰቡ በዚህ ላይ ተተኳሪ ነጥብ ያስቀመጧቸዋልና እያንዳንዱን ሀሳብ ብናነሳ ከምዕራፍ 1 እስከ 11 ያሉት በጣም ጠጣርና ደርዝ ያላቸው በማስረጃ የተደገፉ ናቸውና በዚህ መጽሐፍ እንደው በብዛት ብንተነትናቸው ለአድማጮች ብናቀርባቸው ምንድን ናቸው? እግዚአብሔር ይስጥልኝ፣ በድጋሚ አመሰግናለሁ። ቅድም መግቢያው ላይ ለማንሳት እንደሞከርኩት ብፁዕ አባታችን በጣም ከሚያስደንቀው ነገሩ አንዱ የቋንቋ አጠቃቀማቸው ላይ ነው። በተለይ ታሪክ ለሚያዘጋጅ ሰው እንደ መስፈርት ሆኖ መቀመጥ ካለበት ነገር አንዱ ታሪኩ በተፈጸመበት በዛ ወቅት ላይ የነበረውን ቋንቋ እሳቸው ከፍ ብለው ጽርን ይመረምራሉ። በዘመኑ የነበረውን የሶሪያን ቋንቋ ሲመረምሩ እናያቸዋለን። ያ ቃል በግሪክ ምን ይባላል የመጀመሪያ የሚለውን በዘመናዊ የስነ ጽሁፍ ወይም ደግሞ በስነ ጽሁፍ ቋንቋ አንድን ቋንቋ ትራንስሌት ሲደረግ አስቸጋሪ ያደርገዋል ብሎ የሚቀመጠው ጉዳይ አለ። ምንድን ነው?
ያንድን ባህል መረዳት ካልተቻለ ቋንቋው ማወቅ ካልተቻለ አንድን ጉዳይ ወደ ሌሎች ጉዳዮች ማቅረብ ማምጣት አይቻልም ይባላል። በዚህ ረገድ ብፁዕ አባታችን የተሳካለት አካሄድ ይዟልና ወይም የጻፉበት መንገድ ሁሉንም ያወቁ ናቸውና እዚህ ላይ ተጨማሪ እግዚአብሔር ይስጥልኝ። ያው ቀደም እንዳልኩ ነው ከሰባት ቋንቋ በላይ ተፈተሽውበታል መጽሐፉ ላይ። መጀመሪያውን ጽር እንመለከታለን። በጽር የሐሳብ ለምሳሌ ስለ ሰዱቃውያንና ስለ ፈሪሳውያን ያነሳሉና ሰዱቃውያን የምንላቸው ማናቸው? እንዴት ነው ሰዱቃውያን የሚለው ስያሜ ወደነሱ የመጡት? ፈሪሳውያን የሚለው ስም ወደነሱ ከመምጣታቸው በፊት በምን አይነት ስም በፋርስ ይጠሩ ነበር ይሉና የፋርስን ቋንቋ ራሱ ቃል በቃል አምጥተውት ኋላ ወደ እንግሊዘኛ ከፍ አድርገው ወደ አማርኛ ሲያመጡት እንመለከታለን። ይሄ ለዘመናዊ የታሪክ ጸሐፊ እንደ ትልቅ ግብአት መሆን አለበት ተብሎ የሚታሰበውን እሳቸው መንገዶ ነው ያሳዩንን እንመለከታለን። እንግሊዘኛ ቋንቋዎች በስፋት ይደሰሱበታል። ግሪክ ቋንቋ በስፋት ያንዳንዱ ከግሪክ ወደ አማርኛ የመጣበት መንገድ ይታይበታል። ለምሳሌ ያህል እዚህ ለማስደገፍ የቅድስት ቤተክርስቲያንን የቤተክርስቲያን አመሰራረት የመጀመሪያው ዘመን ላይ ሲያነሱ ቤተክርስቲያን እንደምናውቀው በአይሁድና በአሕዛብ መካከል ነው የተመሰረተችው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ምድር ሲመጣ ያን ጊዜ የነበሩ ሁለት ፖለቲካዊ እይታውን ያነሳሉ። በምን አይነት ፖለቲካ ወቅት ነው የመጣው? ሰዱቃውያን ማናቸው የሚለው ለምሳሌ እጅግ ሀብታም የነበሩ ድህነትን የሚጠሉ የካህናት ቡድኖች ብቻ ነበሩ። ያንን ሰዱቃውያን ማናቸው የሚለውን ሄደው በመጀመሪያው ቋንቋ ላይ የተጻፉትን ወደ ኢትዮጵያ ወደ ግዕዝ ከመምጣቱ በፊት የግሪኩን መጽሐፍ እንደመነሻ አድርገው ጥንቱን ይመለከቱታል። ፈሪሳውያንም እንደዛው በፋርስ የሃይማኖት እይታቸው ምን ይመስል ነበር? እኛ ብቻ የነቃን፣ እኛ ብቻ ያወቅን፣ እኛ ብቻ ለእግዚአብሔር ቅርብ የሆንን ይሉ የነበሩትን ሰዎች ፋርሳውያን ይህንን አስተሳሰባቸው በራሳቸው በተጻፈ ቋንቋ ላይ ሲሞግታቸው እናያለን። ከፍ ብለን ኤሳውያን እናነሳለን። እዛ የፈሪሳውያን ክፍል ላይ ሆኖ አባታችንም በሰፊው ምዕራፍ አንድ ላይ ለማንሳት የሞከሩት ነው። ኤሳውያንንም በራሳቸው በተጻፈው ቋንቋ እኛ ማንን ብለው ራሳቸውን ለዓለም ባስተዋወቁበት መጽሐፍ ላይ ሄደው ያንን መርምረው ወደ እንግሊዘኛ አምጥተው ከፍም ሲል ወደ አማርኛ ወደ ግዕዝ አምጥተው የተረጉሙበትን መንገድ በሰፊው ማየት እንችላለን ማለት ነው። ስለዚህ አባታችን ከቋንቋ አጠቃቀም አንጻር መጽሐፉ ሙሉ ነው እንዲያሰኘው የሚያስደርገው ነገር ነው። አባታችን ራሳቸውም ደጋግመው ሲገልጹት እንደምናየው እነዚህ እንደ መግቢያ እንደ መንደርደሪያ የሚሆኑ ሀሳቦች ናቸው። ከዚህ በኋላ ላይ የቤተክርስቲያን ታሪክ አጠናለሁ የሚል ሰው ቢኖር ጥሩ ተደርጎ ጥንቅቅ ተደርጎ ለመግቢያ የሚሆኑ ነጥቦችን ተነስተዋል ማለት ነው። እዚህ ክፍል ላይ ይህንን በሰፊው ካነሳን ምዕራፍ ሁለት ላይ ምን ተመለከትን የሚለውን ለንሳና አጠር ለማድረግ እንሞክር። ምዕራፍ ሁለት ላይ የምናነሳው ቤተክርስቲያን በአይሁድና በአሕዛብ መካከል ምን አይነት ግንኙነት ነበራት የሚለውን እንመለከታለን። ቅድስት ቤተክርስቲያን ጌታችን መድኃኒታችን ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ሰው ከሆነ በኋላ ክርስትና ለዓለም ነው የሰበከው። ያን ጊዜ በጣም ይገርሙ የነበሩ አይሁዳውያን ከእኛ ውጭ እግዚአብሔርን የሚያመልክ የለም፣ ክህነት ከእኛ ውጭ ለማንም አልተሰጠም፣ ከእኛ ውጭ ንግስና ለማንም አልተሰጠም፣ ከእኛ ውጭ የማገልገል ጸጋ ማንም የለውም ብለው ያምኑ የነበሩ አይሁዳውያን ክርስቶስ ወደ ምድር ከመጣ በኋላ 12ቱ ሐዋርያትን ከሰበሰበ በኋላ እነዛን ሲያስተምራቸው ክህነት ለሁሉ እንደተሰጠች፣ አገልጋይነት ለሁሉ እንደተሰጠች፣ ሃይማኖት ለሁሉ እንደተሰጠች ሲያውቁ ኋላም አእዛብ ወደ ክርስትና መጥተው ነበር ይላል። በአእዛብና በአይሁድ መካከል ምን ነበረ ትልቁ ጸባቸው ከተባለ እንግዲህ አይሁዳውያን እኛ ብቻ ይሉት የነበረውን ሀሳብ በክርስቶስ የሁሉነት ሲሰጥ ክርስቶስ አገልግሎትን ክህነትን ለሁሉ እንደሰጠ ሲናገር አይሁዳውያን ወደኋላ መሰብሰብ ሲጀምሩ እናያለን። ይልቁንም ግን ክርስትና የተመሰረተችው በአይሁድ እምነት ላይ ስለሆነ የሙሴን ሕግ ለማጽናት የሙሴን ሕግ ከፍ ወዳለች ሕግ ለማጽናት ወደ አዲስ ኪዳንነት ለመለወጥ እንዴት እንዳመጣ ከተመለከተ በኋላ በአይሁድና በአሕዛብ መካከል የነበረውን ደግሞ ጸብ እንመለከታለን። አሕዛውያን ሕግ የላቸውም፣ የሚመሩበት ሕግ የላቸውን የሞተውን ጎርፍ የጣለውን ሁሉ ይመገቡ፣ ለአመጋገባቸው ስርዓት የሌላቸው ለባህላቸው ስርዓት የሌላቸው ሃይማኖት የሚባል ሀሳብ ጽንሰ ሀሳብ ያልነበራቸው ናቸው። አይሁዳውያን ቅድም እንዳነሳ ነው እኛ ብቻ ይሉ የነበሩ ሰዎች ከአሕዛብ ጋር ክርስትና ለሁሉ ሆነ ሲባል ከአሕዛብ ጋር አንድ የመሆን ፍላጎት ፍጹም አልነበራቸውም። ለዚህም ነው ቅዱስ ሉቃስ በሐዋርያት ሥራ ምዕራፍ 6 ላይ በሰፊው ያነሳዋል የነበረውን ግጭት፣ አይሁዳውያን ከአሕዛብ ጋር የነበራቸው ግጭት። አይሁዳውያን ምን ያደርጉ ነበር ይላል? አእዛምን ጭራሽ ወደ እኛ እንዳትቀርቡብን፣ ወደ ቤተ ክርስቲያናችን እንዳትገቡብን ይሉ ነበረ። በዚህ ውስጥ ግን የሐዋርያት ድርሻ ደግሞ ነበረ። ሐዋርያት የነበራቸው ድርሻ ምን ነበር? ይሄ ጸብ ከመካረሩ በፊት ትናንሽ ሕጎችን ይሰሩላቸው ነበረ። ይሄ ባይሆን ሲቀር ግን ኋላ በ72ቱ አርድእት ወገን የነበረው ያዕቆብ ትልቁ ያዕቆብ እያልን የምንጠራው ሀገረ ስብከቱ ኢየሩሳሌም ስለነበረች ሐዋርያት ከሄዱበት ቦታ ሁሉ ጠርቷቸው በ49-50 ዓመተ ምህረት የመጀመሪያው ሲኖዶስ በቅድስት ቤተክርስቲያን እንደተካሄደ ያም ቀኖና ራሱ ተቀምጦለት አእዛብ ከአይሁድ ጋር የነበራቸውን ክፍተት ወደ
አንድ እንዲያመጡት ይልቁንም ግን ምንድነው ዋናው የጸናው ነገር ከተባለ ሃይማኖት ጸንታበታለች እዚህ ውስጥ እንዴት የተባለ እንደሆነ ሐዋርያት ያወጧቸው ቀኖናዎች ነበሩ ከ6 በላይ የሚደርሱ ቀኖናዎች ወጥተው ነበር ከነዛ ውስጥ መካከለ አንዱ ለጣዖት የተሰዋውን ምን እንዳይሉ እንዳይመገቡ አይሁዳውያንም አይዛቡም ይሄንን ቀድሞንም አይሁዳው ያረጉትም ግን ለአዛቡ አጎቶላቸው ክርስትና የነመርታበታለች ኋላም ግን በአገልግሎት ውስጥ ያላቸው ሱታፌ እንግዲህ ክርስቶስ ያለ ሙሴ ምንም ነው ብለው በድፍረት ይናገሩ የነበሩ ስለነበሩ ክርስቶስ ግን የሙሴም የአይሁዳውያን ማምላክ እንደሆነ ይልቁንም አዛብን ግን ማስጨነቅ እንደማይገባ ካልተገዛራችሁ ያሉ ያስጨንቋቸው ነበር ያ ግዝረት ወደ ጥምቀት ተለውጧል ካሁን በኋላ ግዝረት ዶ ሳይንሳዊ ጥቅም ካለው እንጂ ሃይማኖታዊ ጉዳይ የለውም ይላል በደንብ ሐዋርያቱ ይሄንን ህግ አውጥተውለት እንመለከታለን ማለት ነው። ብፁዕ አባታችንም ጥሩ አድርገው የገለጹበት ነገር እናነሳለን እዚህ ውስጥም። ኋላ ግን ከዚህ ጋር ተያይዞ የተነሱ ነጥቦችን ስንመለከት ቅድስት ቤተክርስቲያን የሄደችባቸው መንገዶች አሉ። እነዚህን ችግሮች ለመፍታት ይሄ ችግር ከተፈታ በኋላ አይ አንቀበልም ብለው የተመለሱ አይሁዳውያን አሉ። ደግሞ የኛ እምነት ነው ብለው አይሁዳውያን ወደ ክርስትና ተቀብለው የመጡ አሉ። የሰባቱ ዲያቆናት ምርጫ ዚጓት ያይዞ የሚነሳ ነው። እኛ ክርስቶስንና ወንጌልን ልናገለግል እንጂ የምትበሉትን ምግብ ልናገለግል አልተሰጠንም ይላል ቅዱስ ጴጥሮስ እንዶ በድፍረት እየነገራቸው አይሁዳውያን ለእያንዳንዱ ነገር ሐዋርያቱ መልስ ይሰጧቸው ይፈልጉ ስለነበረ አይ ከናንተ መካከል ሰባት ወገኖችን አምጡ እነሱንም እንሹምላችሁ አሏቸው። አባታችን ይሄንንባ እንዶ ዝም ብሎ አላለፉትም። ለምን መርጣቹ አምጡልኛሉ ይሉና ይተረጉሙታል። መርጣቹ አምጡልኛሏቸው በአገራችን ቀይ ይሉታል ደግሞ ወደኛ ሲያመጡት ሰውን ለሹምል ሲሉት ነው ወይስ ለሹምብ ሲሉት የሚወድ? አይ ለሹምል ያሉት እንደውን ይወዳል። ስለዚህም ከናንተው ካገል ሰባት አምጡ ራሳቸው የፈለጋችሁ ተናምጡ እኛም እንሾማቸዋለን የሚል ሰባት ዲያቆናት ቅዱስ ስጢፋኖስ እነዚህን ጥሩ አድርጎ እንዲያዛቸው አጋፔ የሚባል የምግብ እንደነበራቸው የመጀመሪያዎቹ ክርስቲያኖች እነዚህ ቅዱስ ጴጥሮስ በመጀመሪያ ስብከቱ 3000 በኋላ ቅዱስ ጴጥሮስ እና ዮሐንስ ደግሞ በሁለተኛ ስብከቱ 5000 ክርስቲያኖችን ወደ ህብረቱ እንዳመጣ ይሄንንም ተጣሪነቱ በአንኝነት ቅዱስ ስጢፋኖስ እንደተባለ የቅዱስ ስጢፋኖስ ማህበር እንደተባለ እንዴት እንዲያዛቸው ብፁዕ አባታችን የተረኩበትን መንገድ እና ያለን ማለት መልካም ክብራን ተመልካቾቻችን እየተከታተላችሁት የሚገኘው መርሃ ግብር አውደ መጻፍ የተሰኘው ዝግጅታችን ነው። እስቲ መልእክቶችን ተከታተልን እንመለስ። የቀድሞ የግቢ ጉባኤያት መማሪያ መጽሐፍት በስርጭት ላይ ማህበረ ቅዱሳን ላለፉት 30 ዓመታት ትኩረቱን በከፍተኛ ትምህርት ተቋማት ላይ በማድረግ ግቢ ጉባኤያትን በማቋቋምና ስርዓተ ትምህርት በመቅረጽ መንፈሳዊ ትምህርት ሲሰጥ ቆይቷል። አሁንም በማስተማር ላይ ይገኛል። ለዚህም ይረዳው ዘንድ የተከታታይ ትምህርት መስጫ መጽሐፍትን በማሳተም ለግቢ ጉባኤያት ተማሪዎች ያሰራጨ ሲሆን በመቶ ሺዎች የሚቆጠሩ ኦርቶዶክሳውያን ወጣቶችን ማፍራት ችሏል። አሁንም እነዚህን የቀደሙት የተከታታይ ትምህርት መማሪያ መጽሐፍት ማለትም ነገረ ድህነት፣ ነገረ ማርያም፣ ነገረ ቅዱሳን፣ የቤተ ክርስቲያን ታሪክ፣ የመጽሐፍ ቅዱስ ጥናት፣ ክርስቲያናዊ ስነ ምግባር መጽሐፍትን በማሳተም ለግቢ ጉባኤያት ተማሪዎች፣ ለሰንበት ትምህርት ቤቶች አባላትና ለምዕመናን ይጠቀሙበት ዘንድ ለስርጭት ያበቃ በመሆኑ በማኅበሩ ሱቆች በመግዛት መንፈሳዊ ሕይወቶን ያንጹ። በማህበረ ቅዱሳን የልማት ተቋም አስተዳደር ማህበረ ቅዱሳን አዲስ አበባ ማዕከል ወጣቶችን በስነ ምግባር ማነጫ የስልጠና ማዕከል ያገልግሉትና ቋሚ ገቢ ማስገኛ ህንጻ ለመገንባት ስራ ጀምሯል። ይህን አላማውን እውን ለማድረግ መስከረም 2015 ዓ.ም ምረት አንድ ብሎ ለመጀመር ዝግጅቱን ጨርሷል። እርሶስ ዝግጁ? መሰረት ለማውጣት ዋናው ብረት ነው። የብረት ዋጋው ደግሞ በየለቱ እየጨመረ ነው። ብረቱን የማህበራችን አባላትና ምዕመናን በመተባበር በዚህ ባንዶር ውስጥ ብቻ በግለሰብ ደረጃ 1000 ብር በማዋጣት መግዛት እንችላለን ብለው ተነስተዋል። ይህን ልዩ የታሪክ ባለቤትነት ለመጋራት ብዙዎች ስለፈቀዱ 1000 ብር ለመሰረት በሚል የገቢ ማሰባሰቢያ መርሃ ግብር በይፋ ማስጀመራችንን ስናበስር በታላቅ ደስታ ነው። ታዲያ ምን አሰቡ? በዙሪያችንና በሩቅ ያሉ ደጋፊዎቻችንና ምዕመናንን አስተባብረን ሁሉም የማይከሉን ጽፈት ቤት ግንባታ ለማስጀመር የበረከቱ ተካፋይ እንድንሆን ልዩ የገቢ መርሃ ግብር ከሰኔ 20 እስከ ሐምሌ 20 2014 ዓ.ም ድረስ ተሰናድቷል። 1000 ብር ለብረት መግዣ ይደግፉ፣ መሰረቱን ያስጀምሩ። 1000 ብር ለመሰረት። ድጋፉን ለማድረግ የአዲስ አበባ ማዕከል የህንጻ ግንባታ የሂሳብ ቁጥሮች የኢትዮጵያ ንግድ ባንክ፣ ህብረት ባንክ፣
አቢሲኒያ ባንክ፣ ዳሽን ባንክ፣ አዋሽ ባንክ፣ ንብ ባንክ፣ ቡና ባንክ። መልእክቶቹን ተከታትለን ተመልሰናል። ዳሰሳ ያደረግንበት የሚገኘው በብፁዕ አቡነ ጎርጎሪዮስ ካለ የተጻፈውና የቤተ ክርስቲያን ታሪክ በዓለም መድረክ የተሰኘው መጽሐፍ ነው። በዛ ላይ ዳሰሳ ያደረግን ነው ያለነው። እያንዳንዱ ቢተነተኑ ረጅም ጊዜና ረጅም ወራት የሚወስዱ ናቸውና እስቲ ነጥቦቹን ለይተን እናውጣቸው። በኋላ ላይ ሊፈጠሩ ያሉትን ክስተቶች ለመነሻ የነበረውና የግኖስቲሲዝም አስተሳሰብ ቀደምት የነበሩ ጽራውያን ጻፍቶችና ወይም ደግሞ የውቀት ሰዎች የተነሱበትና የነሱን ሐሳብ ያሰረጹ በቤተክርስቲያን ውስጥ ግን የነበሩ በኋላ ላይ ሊነሱ ወይም ሊመሰረቱ ያሉትን ቤተክርስቲያን የነበረችበትን አምድ ወይም ደግሞ ሐዋርያት የሰሯትንም ህግ ለመጣስ ምክንያት የሆኑ ጉዳዮች ሲነሱ እንመለከታለንና ግኖስቲሲዝም በኋላ ላይ ሊጠፋ ካለው ወይም ደግሞ በቤተክርስቲያን ላይ ሊያስከትል የቻለው ጉዳት መነሻ ነውና ስለ ግኖስቲኮች ወይም ደግሞ የውቀት ሰዎች እዛ ላይ ብናወራ ጥሩ። ስለ ግኖስቲክስ እናነሳ ምዕራፍ 3 ላይ ቀጥታ ነው የሚወስደን። ምዕራፍ 3 ላይ ሄደን ስናነበው በዋነኝነት የቤተክርስቲያን የውስጥ ጣላቶች ብለው ነው የሚያነሱት። ዘመናቱን በሶስት ከፍለውታል ብፁዕ አባታችን አቡነ ጎርጎሪዮስ ካለ። እንግዲህ የመጀመሪያው የከፈሉበት ዘመን ከዜሮ እስከ 70 ያለው ዓመተ ምህረት ነው። ዘመነ ሐዋርያት ይባላል። ሐዋርያት የነበሩበት ዘመን ትምህርት የሚሰጥበት ዘመን ስለነበረ ብዙ ጠያቂያን ቢመጡ መልስ ተሰጥቷቸው የሚሄድበት ዘመን ነበር። ሁለተኛው ከ70 እስከ 160 ድረስ ያለው አንዳንዶቹ እስከ 150 ያደርጉታል። ብፁዕ አባታችን እስከ 160 ዓመት አድርሰውታል። ያንን ዘመን ላይ ምን ብለው ነው የመሸጋገሪያ ዘመን ብለውታል። ከሐዋርያት ወደ ሐዋርያናው ዘመን መሸጋገሪያ ብለውታል። ይሄ ዘመን በጣም ለእውቀት ሰዎች መነሻ ነጥብ ሆኖ ተነስቷል። ጌታችን መድኃኒታችን ኢየሱስ ክርስቶስ በነበረበት ዘመን ስለነበረ ይሄ ሐሳብ የነበረው ጸራዊ ያለ ይጠራቸው ነበር። ኋላም ሐዋርያቱ እነዚህ ቢጻሳውያን ይሏቸው ነበር። ኋላም ደግሞ ሊቃውንት መናፍቃን የሚል ራሱን የቻለ ጥሩ ስም አሁንም ድረስ የምንጠቀምበትን አስቀምጠውት እናያለን። ለምንድን ነው ታዲያ ግኖስቲካውያን በሶስቱም ስም የተጠሩት ከተባለ፣ ዋነኛው ግኖስቲክ ማለት ራሱ ብፁዕ አባታችንም እንዳነሱት ቃሉ የግሪክ ነው፣ የእውቀት ሰዎች ማለት ነው። ማወቅ ሰውን ያድነዋል። ነገረ ድህነት የሚባለውን ሶትሮሎጂ የሚባለውን ኮንሰፕት ስናነሳ በቴዎሎጂ አስተምሮት ውስጥ ቅድስት ቤተክርስቲያን ምን ብላ ታምናለች? አባታችን በጣም ከሚመሰገኑበት መጽሐፍ መካከል ይህን መጽሐፍ የምናነሳው አስቀድሞ የራስን ያስጣጥቃሉ፣ ኋላ ደግሞ የሌላውን ክፍተት ያሳያሉ። መነሻ ከሰጡ በኋላ ለተነሳበት ጉዳይ መልስ በደንብ ምክንያቱም ለምንድን ነው ሰው የማያውቅ ሰው ሆኖ እንኳን ቢያነበው ይህንን መጽሐፍ ታዲያ ቤተክርስቲያን ምን ብላ ታምናለች እያለ እየተጠራጠረ እንዲያነብ አይፈልጉም። ነገረ ድህነት ላይ ስንል ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማያት ሰማያት መውረዱ ለዓለም ፍጥረት ሁሉ በተለይም ለሰው ልጆች ያደረገውን የመዳን ጉዞ፣ ይሄ የመዳን ጉዞ ደግሞ በመስቀል ላይ ዲያብሎስን ጠርቆ ዘቆላሲስ ላይ ቅዱስ ጳውሎስ እንደነገረን ዲያብሎስን ጠርቆት አስሮት ኋላ እሱም ወደ ሲኦል ገብቶ ነፍሳትን ሁሉ እንዳዳነ፣ ይሄ ግን ለመዳን ብቻውን በቂ እንዳልሆነ ማመን ብቻ አይደለም ምግባር እንደሚገባ በደንብ አባታችን ካስቀመጡልን በኋላ ታዲያ ምን ፍቅር ነው ምን ነበር የሚለውን ደግሞ ያመጣሉ። ግኖስቲክ ማለት የእውቀት ሰዎች ማለት ነው። በማወቅ የሚያምኑ ሰዎች ናቸው የነበሩባቸው የተጠቀሙ እንትን የሚሉ ማለት ፍልስፍናዎች ናቸው። ለምሳሌ በፍልስፍና ውስጥ ያሉት አንድ ነገር የሚጨበጥ የሚዳሰስ የሚለካ አመክንዮ ሊኖረው ይገባል። ይህን ደግሞ እንደውም እዚህ ላይ በሶስት እነሱ ይከፍሏቸዋል። መንፈሳውያን፣ ስጋውያን እያሉ ራሳቸው እነዚህ ግኖስቲካውያን ያስቀመጧቸው ሰዎች ናቸው። እነዚህ ስጋዊ መንፈሳዊ የመባሉ ደግሞ መለኪያው በእነሱ ሳቤ እንጂ ቤተክርስቲያን ባስቀመጠችው ልክ እንዳልሆነ ብፁዕ አባታችን ያስቀምጡታል። ይህም ማለት ቤተክርስቲያን የራሷ ከሐዋርያት ዘመን ጀምሮ ከዛ እነዚህ ከተነሱ በኋላ ያስቀመጡትን ሀሳብ በምን አይነት ልኬት አምጥተው ሀሳቡን በምን አይነት ልክ እንዳበጁለት ያስቀምጣሉ። እና የእግዚአብሔርን አነዋወር ወይም ደግሞ የቤተክርስቲያን ታሪክ በመሆን በመለካት የሚወሰን አይደለም። በመሆን እጹብ ድንቅ ተብሎ እግዚአብሔር በገለጸላቸው ልክ ያስቀምጣሉ። እነዚህ ግን በሚጨበጥ ልክ ለምሳሌ ፕላቶኒክ አይዲያ የሚባለው ነገር ነው እዚህ ላይ በብዙ ሊነሳ የሚገባው። ፕላቶኒክ አይዲያ በኋላ ላይ ለተነሱት ለነ አሪዮስ ውግዘት የሁለቱ ትርጓሜ ቤቶች ተጽዕኖ እንመለከታለን እና ይህንን ለመጨመር አስቤ ነው። ጥሩ ጥሩ ዳሰዋል። ስለ ግኖስቲክ ያነሳንበት ዋናው ሀሳባቸው ዱዋሊዝም የሚባለውን ኮንሰፕት ነው። ምንታዌ ወይም ሁለትነት የሚባለውን ሀሳብ ነው የምናነሳው። ዱዋሊዝም ስንል ምን ማለት ነው? የክፉ አምላክና የደጉ አምላክ አሁንም ድረስ እየተንሸራተተ የመጣ ሀሳብ በተለይ ኢሮፕ ውስጥ በደንብ በሰፊው ተቀባይነት ኖሮት አሁንም ድረስ የመጣ ነው። ይሄ ጥንቱንም በሐዋርያትም ዘመን በሐዋርያን አቦም ዘመን የነበረ የመነሻቸው ሀሳብ ፍልስፍና ነው።
ሃይማኖት አይደለም መጽሐፍ ቅዱሳዊ ሐሳብ አይደለም ክርስቶስ ያስተማራቸው ነጥብ ጋር ምንም አይገናኝም። ነገር ግን እነዚህ ቤዛ አድርገው የሚነሱት ሪዝኒንግ ነው። ስለ አንድ ነገር ምክንያታዊ ሆነ ካወቀው እሱ ያወቀው መንገድ ድህነት ነው። ክርስቶስም ወደዚህ የመጣው የሰው ልጆችን የሚድኑበት ዕውቀት ለመስጠት ነው የሚል በጣም የተጣመመ የተሳሳተ ሐሳብ ነው። ፕላቶ ቀደም ለማንሳት ሞክራን የነ ፕላቶን ሐሳብ ያንሰርቷል። አንድ ሰው ለሶስት ይከፍሉታል ስለ ፍጥረት ሲያነሱት። ለምሳሌ መንፈሳዊ ሰው የሚሉት አሉ፣ ራሳቸው ማለታቸው ነው። ኦሬዲ በቅተናል፣ እኛ ምንም አይነት አጥያት የለብንም፣ ክፉ ነገር ብንሰራ ሁሉ ያወቅናት ዕውቀት እርሷ እንደ ልብስ ሆና ተቀላኛ ታድነናለች የሚል በጣም የተሳሳተ የተንሻፈፈ ሐሳብ ያነሳሉ። ሁለተኛ ነፍሳዊ የሚሉትን ነው። ነፍሳዊ የሚሉትን በክርስቶስ የሚያምኑትን ነው። እነዚህ በመውደቅ ውስጥም እንደው ከፍም ብለው ወደ መንፈሳዊነትም ለመምጣት መንገዱ ያላቸው ናቸው ብለው የሚያስቡ ነው። ካወቁ እንደኛ ይሆናሉ፣ ካላወቁ ግን እንደ ሰጋዊ እንደሚሏቸው ምንም አስተሳሰባቸው ፍጹም ክርስቶስን ከማይመስሉ ከአዛብ ወገን የሚመስሏቸው ሶስተኛ ወገኖችን ሰዋዊ ሰው ይሏቸዋል። በስጋዊ ሐሳብ የሚራመዱ በስጋዊ ሐሳብ የሚያስቡ ፍጹም ለመዳን የተዘጋባቸው አድርገው የሚያስቀምጡት ነው። ዱአሊዝም እንዳነሳን የሆነው በጎ በጎ ለበጎ አምላክ ክፉ ክፉ ለክፉ አምላክ የሚሰጡት ናቸው። ለምሳሌ እኛ የለበስነው ስጋ ምንድነው ብለው ነው እነሱም ያስቡት ከተባለ በጣም ክፉ አምላክ የፈጠረው ለመብላት ለመደሰት ምራዊ ለመሆን የቀረበ ነው። እኛ ግን መንፈሳዊ ስለሆንን የምንኖርበት ራሱን የቻለ ረቂቅ ዓለም ስላለ ነፍስን የፈጠራት ያ በጎ አምላኩ ነው። በጣም የሚደንቀው ሩካቤን ሁሉ አይቀበሉም ነበር፣ ጋብቻ የሚባለውን ነገር አይቀበሉም ነበር። እርሱን ተወና መንግ እንደው የበቀለን እንኳን አንድ ፍራፍሬ ቆርጦ መብላትን አይፈቅዱትም ነበር። ምክንያቱም ለስጋ ማርላት ነው የሚል ሐሳብ ነበራቸው። ይሄ ታዲያ ለምንድነው ከመናፍቃን መነሻ ነጥብ የሆነው ከተባለ በጣም ሆኖ አገልግሏል። ኋላ ምንመለስበት ቢሆንም ሁለቱ ትምህርት ቤት ላይ ገብተው እነዚህ ሰዎች መንፈሳዊ ነገርን ሲያጠኑ ሎጂክ የሚባለውን ሐሳብ ፍልስፍና የሚባለውን ከእውቀት ጋር መደባለቅ ጀመሩ። መንፈሳዊ ነገር ከስጋዊ ነገር ጋር ሲደባልቁ ክርስቶስን በሳይንስ ወይም ደግሞ በአእምሯቸው መለኮታዊ ነገር መርምረው ደርሰንበታል ለማለት የሄዱበት የነበረው መንገድ ለጥፋት ሲመራቸው እንመለከታለን። ምናልባት እዚሁ ላይ እንትን ሳንል አሁን በዘመናችን የሚጽፉ ሰዎች ወይም በሌላ ፍልስፍና ውስጥ ያሉ ሰዎች የቤተ ክርስቲያን ታሪክ ተረት ተረት የሚመስላቸው እና እንደዚሁም ደግሞ እነ ፕላቶ ያነሷቸው ሀሳቦች ዘመን ተሻጋሪ የሚሞግቱ ስለሆኑ ቤተ ክርስቲያኗ ያልተቀበለቻቸው ከድና ያስቀመጠቻቸው እውቀቶች ናቸው። ምክንያቱም ከዛ በኋላ የተነሱ የሚመስላቸው ሰዎች አሉ። አሁንም በዘመናችን የሚጽፉት የማያውቁትንም ሀሳብ ጭምር ይሄን ልል የቻልኩት ምንድን ነው? ብፁዕ አባታችን ታሪክ ከመነሻው ከዚያ የተፈጠረውን ጉዳይ የሚያርቅ ሀሳብ በማምጣት በዘመኑ የነበሩት የቤተ ክርስቲያን ሊቃውንት እንዴት እንደረቱ ይናገራሉ። እና እንደው በዘመናችን ለተነሱ ሰዎች፣ በፍልስፍና ውስጥ ያሉ ሰዎች የቤተ ክርስቲያን ታሪክን የመለሱበትና እነሱ የተመለሱበት ሀሳብ ሳይነሳ መቅረት የለበትም ብዬ ስለማስብ ነው። ፕላቶም ያንሳ፣ ከዛ በኋላ ለተነሱት ግኖስቲኮች፣ ከዛ በኋላ በትምህርት ቤት ውስጥ ገብተው የተለያዩ ምንፍቅና ላነሱ ሰዎች ለፍልስፍናቸው አመክንዮ የሰጡበት መንገድ በጣም የሚደንቅ ነበር። ብፁዕ አባታችን መጽሐፋቸው ለየት ከሚያደርገው ተባለ አሉ እንዲሆነ ሳይሆን ለተደረገው ነገር ምክንያት እየሰጡ ከራሳቸው በኢትዮጵያውያን ቋንቋ በምንረዳው ልክ በወቅቱ ከነበሩት ሊቃውንት ባነሱት ደግሞ በትክክል መልስ የተሰጠበትና የነሱ ሐሳብ ተሻጋሪ እንዳልነበረ፣ ነገር ግን ቤተክርስቲያንን ለመጣል በሚደረገው ሂደት ውስጥ በስርዋጽ የገቡ ሐሳቦች ቤተክርስቲያን ያስቀመጠቻቸውን ጉዳዮች የተከደኑበትን መንገድ እንመለከታለን እና ይህ መጽሐፋቸው በእውነት ይሄ በታሪክ ውስጥ ብቻ ለሚነሱ ሰዎች ሳይሆን በፍልስፍናም ውስጥ ላሉ እንደ መነሻ ሊሆን የሚችል በጣም ምርጥ መጽሐፍ ነው ማለት እንችላለን። በትክክል ነው። ስለ አንባቢያን ካነሳን አይቀር አሁን በዘመናችን ብዙ መጽሐፍት ይወጣሉ እግዚአብሔር የለም የሚል ጭራሽ ሃይማኖት አያስፈልግም የሚል ያስፈልጋል። እግዚአብሔርም አለ እንዴት እንደነበረ። ይሄ ዘመን የእናንተ ጥያቄ አይደለም። ይህንን መርሃ ግብር የምንከታተሉላችን ይህንን መጽሐፍ ስንመረምር በዘመናችን የሚወጡ መጽሐፍ አእምሯችን ላይ እየመጡ እንደሆነ አስባለሁኝ። ቅድም ስለ ግኖስቲክ ስናነሳ ግኖስቲካውያን የምንላቸው በዘመናቸው ተነሱ፣ በዘመናቸው ደርቀው ቀሩ። ቤተክርስቲያን ግን የዮሐንስ አፈወርቅን ሀሳብ ይጋሩትና ያመጡታል። በጣም ጥሩ አድርጎ ቤተ ክርስቲያን ላይ ዝናሩን ዲያብሎስ ዝናሩን ወረወረ፣ አልቻለም ሊያጠፋት። ቤተ ክርስቲያን በዘመናት ሁሉ ብዙ ጠላቶች መጡባት፣ ጠላቶቹ ያጠፉ፣ እስካሁን ግን እርሷ አለች ይሉና ያነሳሉ። መንፈስ ቅዱሳዊ ጥበቃ እንዳላት እቺ ቅዱስ ቤተ ክርስቲያን። የግኖስቲካውያን ሀሳብ
ዲያብሎሳዊ ሐሳብ ነው ይመጣል የመንፈስ ቅዱስ ሐሳብ ጠንካራ ሐሳብ ስለሆነ ረቶት ይሄዳል ለምሳሌ እዚህ ውስጥ ለማንሳት ያል የቪስፓሲዮን የሚባል የእስክንድርያ ግኖስቲክ ያነሳቸው በተለይ ስነ ፍጥረት ላይ የነበራቸውን ሐሳብ ያነሳል ኋላ ዱዋሊዝም ሞናርኪዝም እየተባለ የሚነሱ ሐሳቦችን እናነሳለን ያንን ሐሳብ ቅድስት ቤተክርስቲያን እንዴት አድርጋ ነው በልጆቿ ባዋሪያና አበበኩል እንዴት ፈታቸው የሚለውን በተለይ የነጎርጎሪዮ ዘንዚናዙን መለኮትና ስጋ በምን አይነት ተዋህዶ ክርስቶስ በተዋህዶ ከሁለት ባሪ አንድ ባሪ እንዴት መጣ የሚለውን ኋላ ጉባኤ ላይ የምናነሳው ነጥብ ደግሞ ለዚህ ለግኖስቲካውያን መልስ እየሰጠ ይሄዳል አስተውለን ከሆነ እዚህ መጽሐፍ ላይም ከቅዳሴዎቻችን የሚጠቅሷቸው አሉ በተለይ የቅዳሴ ጎርጎሪዮስን ያነሱታል እግዚአብሔር የለም ለሚሉት እግዚአብሔር አለ የሚለውን ለምሳሌ ቅዳሴ ጎርጎሪዮስን ሄደን ስናነብ እግዚአብሔር አስቀድሞ ምድር ሳትፈጠር በፊት ነበረች ፀሐይ ሳትፈጠር በፊት ነበር እግዚአብሔር ዓለማት ሁሉ ሳይዘጋጁ እግዚአብሔር ነበር ሐሳባት ሁሉ ሳይመጡ እግዚአብሔር ነበር እግዚአብሔር ሰው ልጅን ከመፍጠሩ በፊት መላእክት ምርሱን ከማመስገኑ በፊት እግዚአብሔር አለ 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 ብሎ የእግዚአብሔርን መኖር ለምን መነሻ አድርጎ ሄደ ከተባለ ግኖስቲካውያን እግዚአብሔር የሚባል ነገር የለም እኛ መንፈሳውያን እውቀታችን ወደ እግዚአብሔርነት ያሳድገናል የሚል ተንሻፈፈውን ሐሳብ ብፁዕ አባታችን ቅድም እንደተነሳው ከቅዱሳኑ ያጣቀሱ ኃይማኖት አበውን ይህን መጽሐፍ ስናነብ ሌላ የማይት የሚገባው ነገር ምንድነው ወደ ሰፊ መጽሐፎች በደንብ ነው የሚከፍቱን ኋላ ላይ እናነሳቸዋለን ከ38 በላይ መጽሐፍቶችን ያነሳሉ መጽሐፍቶቻቸው ምንድነው የሚያደርጓቸው እነዚህ መጽሐፍት ሄዳችሁ አንብቡ እነዚህ መጽሐፍት ሄዳችሁ አንብቡ እግዚአብሔር የለም ለሚል ለዘመኑ ሰው ኃይማኖት አባውን ሄዳ አንብብ ይላሉ ደግሞ ምክንያቱም በዚህች መጽሐፍ ያንን መግለጽ እንደማይቻላቸው ግን ደግሞ ትልቁን ሐሳብ በሶስት በአራት መስመር እንዴት ቁጭ አድርገውት እንዳለፉ እና ያለን ከእስክንድርያውን በኋላ ላይ በጣም የሚገርመው የእስያ ግኖስቲኮችም ይሄንን ሐሳብ ተቀብለውት እና ያለን ዱዋሊዝም ሞናርኪዝምና ሁለተኛው ሞናርኪዝሙን ብቻ ደግሞ አብረው ከፍለው ይመለከቱበታል የነበራቸው ሐሳብ እነ መርቂያን እነ ማኒ ኋላም ደግሞ እነ ኒቺ ያነሱትን ሐሳብ ትክክለኛ አምላክ የምንለው ውሃ ነው ብለው ስለውሃ በሶስቱ ኤግዚስት እንደሚያደርግ ይልቁንም ደግሞ እግዚአብሔርን በየዘመናቱ በብሉይ ኪዳን አብ ሆኖ ተገለጠ በአዲስ ኪዳን ወልድ ሆኖ ተገለጠ በመንፈስ ቅዱስ ደግሞ በባለ ጳራቅሊጦስ ሆኖ ተገለጠ አንዱ እግዚአብሔር በሶስት ማንነት ተገለጠ ይላሉ የተንሻፈፈውን ሐሳብ ሲያነሱ ይሄ አስቀድሞ ጥንታቸው ነው የሚመታው ይሄ ሐሳብ ዛሬ መጣ ሐሳብ አይደለም ከናንተ በፊት የነበሩ የእስክንድርያ ግኖስቲካውያን በ110 ዓመተ ምህረት አንስተውት ነበር ብለው ያነሱትና ያንን እንዴት እንደተረታ ነው አምጥተው ከዚህ ጋር የሚረቱት ማለት ነውና መጽሐፉ እነት ለመናገር ትንሽ ያነበብነው ስንሄድ ወደ ጥልቁ ባህር ወደ ጥልቁ የቤተክርስቲያን ዕውቀት እንደው ጨልፈነው ደማና በቃበት ባህር ውስጥ እንደምንሄድ በደንብ ያሰብን እንደሆነ ያሳያል ይያምናለሁ ክብራን ተመልካቾቻችን የቤተክርስቲያን ታሪክ በአለም መድረክ በተሰኘው መጽሐፍ ላይ ያደረግነው ያለው ዳሰሳ በዚሁ አልተጠናቀቀም በቀጣይ ሳምንት በክፍል 2 የምንመለስ ይሆናል የዛሬው ዝግጅታችን በዚሁ ተጠናቋል ሰላም እግዚአብሔር ከሁላችሁ ጋር ይሁን ሰላም